ሰላም ጤና ይስጥልን ውድ ቻናሌ ተከታታዮች በሙሉ ሁሉ ሰላም ነው። እግዚአብሔር ይመስገን ሁሉ ሰላም ነው። በዛሬው ቪዲዮ የምንመለከተው ከሶፍትዌሮች አንዱ የሆነውን ጉግልዝ የሚባለው ነው ማለት ነው። ጉግልዝ ላይ ምን ምን ማየት እንችላለን እና ጉግልዝ ማለት ምን ማለት ነው የሚለውን ነገር እዚህ ጋር በቀላሉ ማየት እንችላለን። ለምሳሌ ጉግልዝ ማለት it is a computer program that renders a 3D representation of Earth based on what? Primarily satellite data. የምናገኘው ምን ይባላል? ጉግል እርዝ ይባላል ማለት ነው። this 3D object ነው እና ማፖችን the program maps the Earth by superimposing satellite images, aerial photography. photographic daily የሚሰሩ እያንዳንዱ infrastructure አይዘር ሮድ ሊሆን ይችላል፣ ቢልዲንጎች ሊሆን ይችላሉ፣ ሪሊጂየስ ኢንስቲትዩሽን ሊሆን ይችላል። ስለዚህ እነሱ ዴይሊ የሚሰሩት እያንዳንዱ በሳተላይት ኢሜጅሪ ሪከርድድ ኦር ካፕቸርድ የሚሆኑበት ሶፍትዌር የሚባላል ጉግል እርዝ ይባላል ማለት ነው። አንድ ሰው የፈለገበት ቦታ ቁጭ ብሎ አንድን ከተማ በቀላሉ ኢዝሊ ማግኘት የሚችልበት አጋጣሚ ነው ማለት ነው። ይህን ሶፍትዌር እንዴት ነው የምንጠቀመው የሚለውን ነገር ላሳያችሁ። መጀመሪያ ጉግል እርዝ ማለት አፕሊኬሽኑ እዚህ ጋር ላሳያችሁ። አፕሊኬሽኑ ጉግል እርዝ ማለት እንዴት ነው? ጉግል እርዝ ማለት ይሄኛው ነው። ጉግል እርዝ ይችኛው አፕሊኬሽን ነች። therefore is one application or is one software እንዴት ነው የምንጠቀማት የሚለውን ከዛ ደብል ክሊክ አድርገን ከፍታለን። ከከፈትን በኋላ ሊዩ ወርዳ ምባል ከተማ ኦር ነው ማለት ነው። therefore ይህ ከተማ አንድ ሰው ከሆነ ቦታ ኦር እንግዳ ኦር ኒው ገስት ከሌላ ቦታ መጥቶ ይህችን ከተማ አንድን ቀን መጥቶ ማቅ ሰው በቀላል እንዴት ኢዝሊ ሄዶ ያሉ ኢንፍራስትራክቸሮችን ማየት ይችላል። ላንዲውዝላንድ ከብሮ ምን ይመስላል? እዚህ ጋር እንደምትመለከቱት ምን አለ? ላሞደን ተብሎ ፎረስት ብዙ አይነት ዋይልድ ላይፎች አሉበት። የላሞ ፏፏቴ ያለበት እና ብዙ ታሪካዊ ቅርሶች ያሉበት ኤሪያ ነው ማለት። እዚህ ጋር ይሄን ፋርም ላንዶች ናቸው እነዚህ። እነዚህ ደግሞ እንደነሱ ብዙ ኢንፍራስትራክቸሮች እዚህ አካባቢ ማግኘት ይችላል ማለት ነው። therefore እዚህ ጋር እነዚህ ኢንፍራስትራክቸሮች ካገኘን በኋላ ቀጥታ እናለ ማስተር ፕላን ማስተር ዳታው ስትራክቸራል ፕላኑ የከተማው ምን ይመስላል የሚለውን ነገር በቀላሉ ለማወቅ የሚፈልግ ራሱ አሁን ለምሳሌ እዚህ ጋር ምን አለ? ሜን ሮዶች አለ። ሜን ሮድ እዚህ ጋር አለ። ሜን ሮድ ከደረስን በኋላ እዚህ ጋር ምን አለ? የከተማው ስኩዌር አደባባይ አለ ማለት ነው። ከአደባባዩ ቀጥታ አሁን ይሄ ወደ ጊቢ ሆሞ የሚወስደን መንገድ ዋና አስፓልት ነው ማለት ነው። ዱራሜ ዱርኪ ወልዲያና ተብሎ የሚሰራው ፕሮጀክት በዚህ መንገድ ነው የሚያልፈው ማለት ነው። አዲስ የተሰራው ሌላ ፕሮጀክት ዳውሮ ዞን እና ጣምባሮ ልዩ ወረዳ የሚያገናኝ ትልቅ ዳም እየተሰራ ያለው ኦሞ ወንዝ ላይ በዚህ መንገድ ነው የሚኬደው ማለት ነው። በቀላሉ ከዛ ኢንሾርት አክሰስ ከጅማ ጋር ሊንክ የሚያደርገን መንገድ ነው ማለት ነው ይሄ መንገድ። ሶ እዚህ ጋር አሁን ሜን ላይን እና ሳብ ሜን ሮዶችን ለምሳሌ ወተር ሰፕላይ ፕሮጀክት ለዚህ ከተማ ወተር ሰፕላይ ፕሮጀክት መስራት ብንፈልግ መጀመሪያ ላይ ምን እናጠናለን? የከተማው ስትራክቸር ፕላን ምን ይመስላል? ኦር እንትን ቶፖግራፊ ምን ይመስላል? የቱ ጋ ነው ሊቪት ደረ? የቱ ጋ ነው ደግሞ ኢሌቬሽኑ ኦር ላውላንድ የሆነበት ኤሪያ የሚለው ለምሳሌ እዚህ ጋር እንደ አብነት እና
ኢስቲንጉ ይሄን ይመስላል፣ ኖርዚንጉ ይሄ ነው እና ኤሌቬሽን ደግሞ በቦታው ስንሄድ ስንት ነው የሚያነብልን? 21 37 ያነብልን። እዚህ ጋር ታች ላይ ነው የሚያነብልን፣ ኤሌቬሽን ነው ማለት ነው። ሶ ቀጣይ ላይ ለምሳሌ ቀጣዩን ቦታ ለማወቅ ማለት ነው። ሪዘርቨር ፖዚሽን የምንመርጠው ለምንድን ነው? አንደኛው ለፖፑሌሽን ለሚያገኙ ኮሚዩኒቲ በት ሃይስት ቶፖግራፊ ላይ ስናስቀምጠው ነው ማለት ነው። ለው ላንድ ኦር ለው ኤሪያ ላይ ወርቶ ኤሪያ ላይ ሪዘርቨራችን ኦር ውሃ ማጠራቀሚያ ስትራክቸራችን ብናስቀምጥ ምንድን ነው? ሆስት ሎኬሽን ኦፍ ሪዘርቨር መምረጥ ግድ ይለናል ማለት ነው። ሶ እንደዚህ አይነት ሎኬሽኖችን መምረጥ የምንችለው ይህን ሶፍትዌር በመጠቀም ማለት ሎካሊ ዝም ብለን ባይ ዲፎልት ዝም ብለን ሳምዌር ላይ ብናስቀምጥ ምንድን ነው ነጌ ላይ ፍላክቹዌሽን ኦፍ ወተር ሰፕላይ ሊያጋጥመን ይችላል ማለት ነው። እንደዚህ ፕሮጀክቶች ሲሰሩ ፕላስ ደግሞ ፓይፕላይኖችን ስንዘረጋ ራሱ ምን በመከተል ነው? ማስተር ፕላን በመከተል ነው ማለት ነው። ይሄኛው ለምሳሌ ሜን ላይ ነው፣ ይሄኛው ሜን ሮድ ቢሆን ሰብሜን ሮዶች እነዚህ ለማገናኘት ምን እንጠቀማለን? እነዚህ ፓይፕላይኖች ቢሆኑ ቀጣይ ደግሞ እዚህ ጋር ውስጥ ለውስጥ ሲንገባ ምን አለ? ሰብሜን ሮዶች አሉ ማለት ነው። እነዚህ ሮዶችን አንዱ ከአንዱ ጋር ጆይን አፕ ለማድረግ ምን አለ? እያንዳንዱ ላይ ጃንክሽን እንተክላለን ማለት ነው። ጃንክሽን እዚህ ጋር ኢንስቶል እናደርጋለን። አንዱ ከአንዱ ፓይፕ ወደ ሌላኛው ፓይፕ ዋችን በስቴክል ዴሊቨርድ እንዲሆን እናደርጋለን። ጃንክሽን እንተክላለን ማለት ነው። ኢንስቶል እናደርጋለን። ይህን ካረግን በኋላ ወደ ፈለግንበት ዳይሬክሽን ዋችን በስቴክል እንዲሄድ እናደርጋለን ማለት። ብዙ አይነት ታይፕ ኦፍ ኢንስታሌሽን እንዲሄዳ እንዳለ ሪንግ ሲስተም ይባላል። እና እነዚህ ሲስተሞችን ለመጠቀም ፓይፖቻችንን በዚህ ልክ እንዘረጋለን። ስለዚህ ማስተር ፕላኑ የከተማው ምን ይመስላል የሚለውን ዲዛይን ለመስራት በዚህ በጉግል እርዝ አማካኝነት በመጠቀም ነው። ከዛ በኋላ ነው ወደ ወተር ጀምስ የሚባል ሶፍትዌር ደግሞ ኤክስፖርት የምናደርገው። ይህ ኤክስፖርት ካደረግን በኋላ ኤሌቬሽን ዳታ እናስገባለን፣ ፍሎ ዳታ እናስገባለን፣ ቬሎሲቲ ዳታ እናስገባለን፣ እያንዳንዱ ፓይፕ ዲያሜትር እና ፓይፕ ሌንግዝ ምን አፐርተነንሶችን እያንዳንዱን በዛ ነው ኢንስቶል የምናደርገው ማለት ነው። ስለዚህ ይህን ሁሉ ኢንፍራስትራክቸር ለመስራት ሪቨር ያው ራሱ በራሱ ጊዜ ማለት ነው። አባይ ሐይቅ ወደ 45 ስንሄድ ሁለቱም ውሃማ ይሄ ጫማ ማለት በጣም ንጹህ ነው። ይህኛው ደግሞ ትንሽ ተርቢድ የሆነ ወተር ነው። ሁለቱም ሪቨር ወደ የሚለይልን
ምንድን ነው በቀጣይ ቪዲዮ ሰርቼ ፖስት አደርገዋለሁ። እስከዛ ድረስ መልካም ጊዜ ይሁንላችሁ። ቪዲዮ ከተመቻችሁ ላይክ እና ሼር በማድረግ ቪዲዮውን ላይክ እና ሼር በማድረግ እንድታወሩ ስከተል ደግሞ በየቀኑ በየዕለቱ በየጊዜው እየተሰሩ ቪዲዮዎች ቶሎ እንዲደርሳችሁ ቻናሉን ሰብስክራይብ በማድረግ ከጎናችን ሁኑ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ነው።